የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ESAT 10 ዓመት ሊሞላው ጥቂት ወራቶች ቀርተውታል። ESAT ባለፉት ዓመታት ያስመዘገበውን አገልግሎቶች መሰረት አድርጎ አሁን የዝግጅቶቹን አይነትና ጥራት ለማስፋት እየተንቀሳቀሰ ነው። ESAT ከፖለቲካና ዜና ፕሮግራሞች በተጨማሪ የመዝናኛና የማህበረሰብ ፕሮግራሞችን ለማሰራጨት አቅዷል። ይህን ከግብ ለማድረስ ተጨማሪ ሰራተኞችን መቅጠር ይፈልጋል። በሚቀጥሉት ስራዎች ተሞክሮ ትምህርትና ተነሳሽነት ካለዎት የሥራ ማመልከቻውን በኢሜይል አድራሻችን jobs@gmail.com ይላኩልን ወይንም አፎርቅንፃ 10ኛ ፎቅ በሚገኘው ቢሮአችን በአካል ያድርሱን። የሥራ ዘርፎች አንደኛ ጋዜጠኞችና ሪፖርተሮች፣ ሁለተኛ የፕሮግራም አዘጋጆች፣ ሶስተኛ ዜና አጠናቃሪዎችና ጸሐፊዎች፣ አራተኛ የቪዲዮ ኤዲተሮች፣ አምስተኛ የዌብሳይትና የሶሻል ሚዲያ ባለሙያዎች። ኑ አብረን እንስራ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ESAT። እንኳን አደረሳችሁ። ከኢትዮጵያ የልብ ህሙማን ጻናት መርጃ ማዕከል ነው። ማዕከላችን ከታህሳስ 23 እስከ 25 የሚቆይ ስጦታ ቀናትን በማዘጋጀት ለጮኔ ገና በዓል የተሰበሩ ልቦችን በመጠገን ከኛ ጋር ያሳልፉ ይሎታል። እንዴት ቢሉ በመተመለከቱት የከብቶች በረት ቅርጽ በተሰራው ሳጥን ውስጥ ለመታከም ወረፋ የደረሳቸው ጻናት ስም ዝርዝር በስጦታ ወረቀት እንደዚህ ተጠቅልሎ ውስጥ ይቀመጣል። እያንዳንዱ ስሞች ከአንድ እስከ 10 ቁጥር ይሰጣቸዋል። እርሶ የፈልጉትን ቁጥር ይመርጣሉ። ታዲያ በመረጡት ቁጥር ስር ያለ ተረኛ ታካሚ በርሶ ድጋፍ የህክምና እርዳታ ያገኛል ማለት ነው። ታዲያ ከዚህ በላይ ስጦታ ምን አለ? ልባችን እንዲድን አግዙ። የነዚህ ንጻናት ልብ እየጠገኑ በመስጠት ውስጥ የሚገኝን ደስታና በረከት ያጣጥሙ። በእነዚህ ስጦታ ቀናት መርዳት የምትችሉ ወገኖች በሙሉ መሳተፍ ትችላላችሁ። ከታህሳስ 23 እስከ 25 የስጦታ ቀን ብላችሁ ከልባችሁ መስክቡት። የልብ ጉዳይ ነውና የተሰበሩ ልቦች የሚጠገኑበት በዓል ይሁንልን። ደም ይፋሰስ ነበር ደግነቱ። እኔም እንደ መንግስት ሆደ ሰፊ በመሆን ሳቆትን ካቆሙበት ቀጥለው ያውቃሉ። እኛ ሰፈር ይቻላል። የኛ ሰፈር የናንተ ሰፈር ነው። የኛ ሰፈር አገር ነው። ማሪን ወዳታለው ማሪን ወዳታለው። መቼም የኔና አንቺ ጸሎት ይታወቃል አይደለ? ናውረድ ነው ፍረድ ነው ያዝ ነው አምጣ ነው አምጣ ነው። እንግዲህ ነገራችንን ከቀየረ ሁሉ ነገር ከተለወጠ ከፍ ያለ ጸሎት እንጸልይ። የኛ ሰፈር ቲያትር በአለም ሲኒማ የዳዊትን ዝራ ቲያትርን አይተዋል? ደግመዋል ደጋግመዋል። የሱ ደራሲ ነው የኛ ሰፈርን ቲያትር የጻፈውና ያዘጋጀው ጥላሁን ሰውገ። ሁለተኛ እንዲስቲ እንዳሰማ እንደ እድሜያችን ሳይሆን እንደ ሀፍት መጠናችን ነው። ነገር በጥርስ ይገባ ዘላል። የኛ ሰፈር ፍቅር ተማርከዋል። የኛ ሰፈር ማርኮ ማህሪ ነው። የኛ ሰፈር ቲያትር በአለም ሲኒማ ዘወትር ማክሰኞ በ12 ሰዓት። ማስጠንቀቂያ፣ በሰኑሮ አይሳቅም ድንቄም ኑሮ። ዘውገ ፕሮሞሽን። ጤና ይስጥልኝ። ከኢሳት አዲስ አበባ ስቱዲዮ የሰዓቱን ዜናዎች እጀላችሁ ቀርብ ያለው ከዜናዎቹ ጋር እዮብ ደመቀ ነኝ። በኦሮሚያ ክልል በቀለም ወለጋ ዞን በሳዮ ወረዳ የጉቴ ሶዮማ ሰፈራ ጣቢያ ነዋሪዎች በአካባቢው የሚንቀሳቀሰው ታጣቂ ኃይል ንብረት እያወደመና እየዘረፈ ከመሆኑም በላይ ነዋሪዎችን አፍኖ እየወሰደ ነው ሲሉ ለጣቢያችን ገለጡ። የአካባቢውን ሰላም ለማስጠበቅ የተሰማራው ኮማንድ ፖስት ኃላፊ የተባለውን ሐሰት ነው ብለውታል። ተጨማሪን ተከታትለን እንመለስ። ከብቶች እየታረዱ ይበላሉ። እነዚህ ነው ችግሩ። እኛን አባረሩን። እኛው ወደ ከተማ ሸሸን። ሌሎቹን ግን ወስዷቸው የት እንደተዋላቸው ወይ ገሏቸው ይሆናል ወይ የት እንዳደረሷቸው አናውቅም። እስካሁን አልተመለሱም የተወሰዱ ሰዎች። ቄለም ወለጋ ነው አይደለም? አዎ፣ ቄለም ወለጋ ሰዩ ወረዳ ሪጣ ጉቴ ሰዩ ወረዳ በላይ ቀስሪ የሚባለው ቦታ። ቀስሪ የሚባለው ቦታ ስንት ሰዎች ይሆናሉ የወሰዷቸው? የወሰዷቸው ከዚህ በፊትም በዛ ያሉ ናቸው። ወደ 8 ነው ከዚህ በፊት ወሰዱ። በቀደም ለታ ደግሞ ወደ አራት የሚሆኑትን ወስዶ የት እንደደረሷቸው እስካሁን አልተመለሱም። አርብ ዕለት ነው የተፈጠረው ነገር። ትንሽ በአካባቢው ነዋሪና በሸኔ የሚባሉት ኃይሎች በአካባቢ የሚኖሩ ሰዎች እየተገደሉ ነው።
እንደዚሁ ንብረት እየወደመ ነው ድረስ ሁሉም የሚል ጥሪ ነበር። ይሄ ግጭት የተፈጠረው እንግዲህ ቆይቷል። እንግዲህ አሁን እየተባባሰ ነው የመጣው። ከነሐሴ ወር ጀምሮ ነው የጀመረው። እየተባባሰ እስካሁን ድረስ የሰው ነፍስ እየሞተ ከብቶች እየታረዱ ንብረት እየወደመ እስካሁን ቆይቷል። የተወሰዱ ሰዎች አሉ። እንደዚሁ ሴቶች ይደበደባሉ፣ ይደፈራሉ። እንግዲህ ይሄ ነው የስታኑ እየደረሰ ያለው ነገር። የጀመረው ነሐሴ ውስጥ ነው። ቄለም ወለጋ ሳዮ ወረዳ ቀጥሪ የሚባል አካባቢ ልዩ ስሙ ጉዳት ደረሰ የሚባል መረጃ መጥቶ ነበርና እንዴት ፈታችሁት ለማለት ነው። ሰው በእናንተ ነው ተስፋ ያደረገው። ደርሳችሁለታል ወይ? እንዴት ጥፋት አጥፊዎችን ያዛችሁ ወይ ለማለት ነበር። ጉዳት ደረሰ ነገርኛ አየሩ ነገር የለም። ሰዎቹ አመልክተናልም እያሉ ነው አቶ ደረጀ። ኧረ እኛ የሰማን ነገር የለም። እኔ ማን ነው አንተ ማርኬቲንግ ምን ኬትን ብትደውል? አዎ ትክክለኛ መረጃ ነው የምናግርህ። እውነት ነው፣ እውነት ነው። እኛ የደረሰን መረጃ የለም። ምንም የደረሰን መረጃ የለም። እንደዚህ አይነት ጉዳት ደረሰ ምናምን የሚል ነገር ምንም መረጃ የለም። ከብቶች እየተነዱ ነው፣ የታፈነው የተወሰዱ ሰዎች አሉ ነው የሚሉት እነሱ። ይሄ ካለ እኮ የግድ ሪፖርት ስለምናደርግ ከዛው ከአዲስ አበባ ካለው ከመከላከያ ሚኒስቴር ሰጧቸዋል፣ ጠይቋቸው። ግን የለም እንደዚያ ነገር ስለሌለ እንደዚያ ነገር የለም። እሺ፣ እሺ፣ እሺ። አመሰግናለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ በእነ ብርጋዴር ጀነራል ከማል ገልቹ ለሚመራውና በምዝገባ ሂደት ላይ ላለው የኦሮሚያ ብሔራዊ ፓርቲ የሰንደቅ ዓላማው ከኦሮሞ ነጻነት ግንባር ጋር በመመሳሰሉ እንዲቀየር በደብዳቤ ማሳወቁን በማስከተልም የኦሮሚያ ብሔራዊ ፓርቲ እንደማይመሳሰል ማብራሪያ ቢያቀርብም በማብራሪያው ያቀረበው ልዩነት ማለትም የኦነግ ሰንደቅ ዓላማ ኮከብ ያለው ሲሆን የኦሮሚያ ብሔራዊ ፓርቲ የለውም የሚል እንዲሁም ኦዳን ከቦ ያለው ቢጫው ቀስት የኦነግ ከ30 በላይ ሲሆን የእኛ ግን 22 ነው የሚለው ማብራሪያ ለድምፅ ሰጭም ሆነ ለሌሎች ባለድርሻ አካላት የሚያምታታ በመሆኑ እንዲቀይር ቦርዱ መወሰኑን ባለፈው ሳምንት አሳውቀናል ብሏል የኢትዮጵያ ብሔራዊ ምርጫ ቦርድ። በሊቢያና በሱዳን በስደት ሲኖሩ ቆይተው ወደ ሀገር ቤት በዓለም አቀፉ የስደተኞች ድርጅትና በመንግስት ድጋፍ እንዲመለሱ ከተደረጉ በኋላ የተገባላቸው ቃል እንዳልተፈጸመላቸው ተናገሩ። በዚህ ምክንያት ለጎዳና ህይወት ተዳርገናል፣ አስቸኳይ መፍትሄም ይሰጠን ሲሉ ለኢሳት ገልጸዋል። አባተ ኃይሉ ዝርዝር አለው። በተለያዩ ሀገራት የስደት ህይወትን ሲመሩ የነበሩ ዜጎችን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሀገር ቤት ይዘው መመለሳቸው ይታወሳል። ወጣት ቴድሮስ ሰዋገኝም በስደት ከሚኖርበት ሱዳን በተመሳሳይ መልኩ ነበር ነሐሴ ወር ላይ ወደ ኢትዮጵያ የገባው። እሱ እንደሚለው የስደት ህይወት ስቃይ የተሞላበትና ሰብአዊነት የሚገፈፍበት ነው። ከዚህም ጋር ተያይዞ ለተለያዩ አካላዊ ጥቃቶችም ሰለባ ሆኗል። ያው በደላላ ነው። ምክንያቱ እኛ አቅጣጫው ስለማናውቀው ደላላ ነው የሚያዘው። ብታውቀው ኮርቱም በደላላ ነው የሄደው። ደላላ ልክ እንደሄድነ ሳራ ጀመርነ። ሳራ ላይ በሄ ሊቢያ ድንበር ላይ ይገባን። እዛ አስቆዩን አንድ 3 ወር ምናምን እዛ ቦታዎች ምናምን እየቀያየሩ እስከ 2 አመት አንደርግራውንድ ላይ ቆየሁት። ዱላ ምናምን እየተገረፍኩ ብር ይከፈላል እንደገናም ይጠየቃል። እንደዛ ነው የቆየሁት። እና 75 ሰው ነው የቀበርነው። በእኛ እኔ ነበርኩበት በራሴ የቀበርኩት 75 ሰው ነው። ሌላው የስደት ህይወትን የቀመሰው ወጣት ነጃ ሸሪፍ በበኩሉ እሱና ሌሎቹ ጓደኞቹ ወደ ሀገር ቤት የተመለሱት በዓለም አቀፉ የስደተኞች ድርጅትና በመንግስት ድጋፍ ነው። በጊዜው ለደረሰባቸው አካላዊ ጥቃት ሕክምናና ሌሎች ድጋፎችን ከዓለም አቀፉ የስደተኞች ድርጅት ሲያገኙ እንደቆዩም ይገልጻል። ይሁንና አሁን ላይ በዚህ ድርጅት አማካኝነት ስናገኝ የነበረውን ሕክምና በአግባቡ ሳንጨርስ ተቋሙ አሰናብቶናል፣ በዚህም ለከፋ ጉዳት ተዳርገናል ሲሉም ለኢሳት ተናግረዋል። እነሱ ኢንተርቪው ያደረጉልኝ እና ልጆችንም እዛ ሰብስበን እንትን እናደርጋለን፣ እናስተምራለን፣ አንተንም ደግሞ እንረዳለን፣ እናቋቋማለን ብለው አመጡን። እንደውም ዶክተር ነው አምጥቶኝ እዚህ ለነሱ አስረከበኝ። እነሱ ደግሞ ሳምንት ሳልሞላ ሳያሳክሙኝ በፖሊስ ነው አውጥቶኝ የጣሉ። ሁለት ወሬ ነው እዚህ እንትን በረንዳ ላይ የተኛው መስጊድ፣ አንዳንዴ በቃ ዝም ብዬ መንገድ ላይ ነው የምተኛው። በምን ልሄድ? እግሬንም ይኸው እንዳለ የቆሰሌ ነው እግሬ። እንደገና እኔ ይጥለኛል፣ ትንሽ ቆይቼ ደግሞ አሁኑም ይጥለኛል። ምን ብዬ ልዳለሁ ብዬ ነው በዚህ እዚህ ቀርቼ። ሁለት ወሬ ነው ፓርላማዎች እንደዚህ እንጠይቅላለን እያሉ እያመላለሱኝ እስከ ዛሬ ትላንትና እናንተን አግኝቼ ወደዚህ ደግሞ የመጣሁት። ሱዳን ላይ ሕክምና አገኘው
አው የሚባል ድርጅት አዛ ህክምና እንደተደረገልኝ በ 3 ወር ነው በ 4 ወር አዛ ህክምና ደረገው ብረት ሰፍተው 5 ጣጤን አዛ በኋላ ተዳለን ወራ ሀገር ተሎምድን ሀገር ላይ ነው ዶክተርም ደና ዶክተርም ይገኝ ኢትዮጵያ ላይ ነው ሲሉኝ አረ እንደውም በዘገየ ዶክተር አግኝቼ ነው መልካም ላኩኝ አዛ ሀጀ ብረቱ ይወጣልኛል ምናምን አልኳቸው መታከሚያ ፕሮሰስ ተላከልን ፎርም የሞላ ነው አለ እንዳጋጣሚ ዶክተር አቤ ጋር መጣን ልክ ዶክተር አቤ ጋር ስንመጣ ይሄ ድርጅት ማቋቁም ከሆነ ሄዳለሁ ማቋቁም ከሆነ ግን በተሰበይ ደካማ ናቸው ጀንዲኝ ህዝ ሱዳን ይሻለኛ ምናም ስላቸው አረ ተቋቋም አለ ምናም ብለው ፕሮሰስ ሞልተው ሰደዱ እና ማለይ ሪፈርት ተጥፋን ሲለ ህክምና የሳ ምናምን ስለ አረ አንተ ደምነ ምን ህክምና ነው ስለ ስራት አርገ ምን አባ ህክምና ምናም ብለው ወዲው ጠዋት ተተኛውት ሳንጠና ወጣው በረንዳ ላይ ጣሉና በፖሊስ ነው አባረሩኝ ይህንን ችግራችንንም በተለያዩ ጊዜያት ለሚመለከታቸው አካላት ለማሳወቅ ብንሞክርም የሚሰማን አጣና ያሉት ጉዳያቸውን ጨርሳቸዋል በአይኦም ያለው የተባለው ምን ነው የጨረስነው እኛ ወሮስ ጣንጋውን ወይ ኢትዮጵያውያን ስንል አንድ ሁለት ቀን ፓርላማ አገቡን ቁጭ አድርጎ አነጋገሩን ከዛ ባሸኳይ ጨርስላቸዋል ተባለ እሺ ያልነ በፊት ለፊት ተገናኝታችሁ ተባለ አልተገናኘንም መጨረሻ ላይ ተባልነው ግን ምን ነው ለነሱ የሚመለከተው አካል ተብሎ የጎንደሩ የሚመለከተው የጅማው ኦሮሞ ልጅ የሚመለከተው የደቡብ እንደዛ ተሰጠ ለኔ ምንም ነገር ተሰጠ የለም አዲስ አበባ አማልተን ልከዋለን ብለው ቃል ገቡ ጨርሳቸዋል ተብለን እሺ እንዴት ነው ጨርስነው ስንል በቃ የተባለው ነገር ደብዳቤ ተጽፎ ተሰጣቸዋል ይሄ ደብዳቤ ተሰጠ ነው ይሄው የሚመለከተው ነው የሚለው እና እዩልን እስካሁን እኛ ብራንዳ እየተኛን ነው ራሳችሁ ብራ አዋጣችሁ እየሰጣችሁን ለምግብ ያላችሁ መስጊድ ላይ ስንሄድ ተላላኪ ናችሁ በተስካን ስንሄድም እንደዛው አትተኙም ተላላኪ ናችሁ ብትፈልጉ መኝታ ብር እንስጣችሁ የመደብ ይያሉ ነው የሚሰጡን እና እኛ እንደዚህ ቃል ታየነም ኢሳትም በጉዳዩ ላይ የሚመለከታቸውን አካላት ለማናገር ያደረገው ጥረት ለጊዜው አልተሳካም ምላሽ እንዳገኘንም ይዘን እንቀርባለን የፖለቲካ ፓርቲዎች ፕሮግራማቸውንና አላማቸውን በመገናኛ ብዙሃን ለህዝብ እንዲያስተዋውቁ በቴክኖሎጂ የተደገፈ የአየር ሰዓት ድልድል ለማውጣት መዘጋጀቱን የኢትዮጵያ ብሮድካስት ባለስልጣን ገለጸ። በኢትዮጵያ በጠቅላላ ሀገራዊ ምርጫ ወቅት የመገናኛ ብዙሃን የአየር ሰዓት ስርጭታቸውና ከህትመት ገጻቸው ለፖለቲካ ፓርቲዎች የምርጫ ቅስቀሳ ያውላሉ። በተያዘው አመት ለሚደረገው ጠቅላላ ምርጫም ለፖለቲካ ፓርቲዎች ከሰውነ ከኪ በጸዳ መልኩ በሶፍትዌር የታገዘ የአየር ሰዓት ድልድል ለማድረግ መዘጋጀቱን ነው የኢትዮጵያ ብሮድካስት ባለስልጣን የገለጸው። የባለስልጣኑ ዋና ዳይሬክተር ዶክተር ጌታቸው ድንቁ ለፋና ብሮድካስት ኮርፖሬት እንደገለጹት የአየር ሰዓት ድልድሉን ለማድረግ የምርጫ ቦርድ ከፖለቲካ ፓርቲዎች ጋር በመነጋገር የሚያቀርበውን ቀመር እየጠበቀ ነው። ቀመሩ በየምርጫ ዘመኑ የሚቀያየርና ከፖለቲካ ፓርቲዎች ጋር በሚደረግ ንግግር የአየር ሰዓት ድልድል ቀመር ለኢትዮጵያ ብሮድካስት ባለስልጣን ያሳውቃል። በዚህ መሰረት ባለስልጣኑ የተሰጠውን ቀመር ወደ ተዘጋጀው ሶፍትዌር በማስገባት የአየር ሰዓት ድልድሉን የሚያደርግም ይሆናል። በቀደመ ዘገጀቱ ላይም ከምርጫ ቦርድ ሰብሳቢ ጋር ውይይት ማድረጋቸውን የሚያነሱት ዋና ዳይሬክተሩ ሁለቱ ተቋማት በጋራ በሚሰሩባቸው ጉዳዮች ላይ የባለሙያዎች ቡድን ኮሚቴ መዋቀሩን ተናግረዋል። የኢትዮጵያ ብሮድካስት ባለስልጣንም በምርጫ ዘገባ ላይ ለጋዜጠኞችና ለመገናኛ ብዙሃን የስራ ኃላፊዎች የተለያየ ስልጠና እየሰጠ ይገኛል። ሆኖም ግን አሁንም መገናኛ ብዙሃን አሰራሮቻቸው ስነ ምግባርን ጠብቀው በመስራት የተለየ ጥንቃቄ ሊያደርጉ ይገባል ነው የሚሉት ዶክተር ጌታቸው ድንቁ። የኢትዮጵያ ብሔራዊ ምርጫ ቦርድ አባል ወይዘሪት ብዙወርቅ ከተተ በበኩላቸው የሲቪክ ማህበራት የፖለቲካ ፓርቲዎችና መራጮን ህዝብ የሚያቀፍ የኮሙኒኬሽን ስትራቴጂ እየተዘጋጀ መሆኑን ተናግረዋል ያለው ፋና ብሮድካስቲንግ ኮርፖሬት ነው። የሰላም ሚኒስቴር የዜጎችን ደህንነትና ብሔራዊ ጥቅሞችን ለማስከበር በሚከሰቱ ማህበራዊ ችግሮችና ግጭቶች ምክንያት የተዛቡ ግንኙነቶች ወደ ቀደመው ለመመለስ የሚያስችሉ የተለያዩ የሰላም ግንባታና ብሔራዊ መግባባት ስራዎችን እየሰራ መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ አንድነቷ የተጠናከረ ማህበራዊ መስተጋብሯ የተሟላና ሰላሟ የተጠበቀ ኢትዮጵያ እንድትኖር በሚደረገው አገራዊ ተልዕኮ ቀዳማይ ሚና ለመወጣት ሰፊ እንቅስቃሴዎችን እያደረገ መሆኑን ማመልክቷል። እነዚህን ተግባራት ለማሳካትም ለብሔራዊ አንድነትና ዘላቂ ሰላም መከበር
የማይተካ ሚና ያላቸውን የማህበረሰብ ክፍሎች በማቀራረብ እንዲወያዩና ለሀገር ግንባታ የሚጠቅሙ ሐሳቦች እንዲሸራሸሩ መድረኮችን የማመቻቸት ስራዎችን እየሰራ እንደሆነም የሰላም ሚኒስቴር በማህበራዊ ገጹ ገልጿል። ሚኒስቴሩ ከJustice for All Prison Fellowship ኢትዮጵያ ጋር በመተባበር ከሶማሌና ከአፋር ክልሎች የተውጣጡ የሀገር ሽማግሌዎች የምክክር መድረክ ታሳስ 21 ቀን 2012 ዓ.ም ምረት በአዳማ ከተማ እንደሚያካሂድም አስታውቋል። የውጭ ዜና ባግዳድ። አንድ ከፍተኛ የኢራቅ ሚሊሻ አማሪ የአሜሪካ ጦር ኃይልን አስጠነቀቀ። ማስጠንቀቂያው አሜሪካ በኢራንና በሶሪያ በፈጸመችው የአየር ጥቃትን ተከትሎ ነው። አባተ ኃይሉ ተጨማሪ ያለው አሜሪካ ውድለት በኢራን ይደገፋል ባለችው የሂዝቦላ ታጣቂ ቡድን ነው ብላ በመጠራው ላይ የአየር ጥቃት ሰነዘረች። በዚህም ሳቢያ 25 የሚሆኑ የቡድኑ አባላት ሲገደሉ ሌሎች 55 የሚሆኑት ደግሞ ቆስለዋል። ከሟቾች ውስጥ 4 የሚሆኑት የዚሁ የታጣቂ ቡድን አዛዦች ይገኙበታል የተባለው የቡድኑ ከፍተኛ አዛዥ ጀማል ጃፋር ኢብራሂም በቅጽል ስሙ አቡ ማህዲ አልሙሃንዲስ በበኩሉ የሰማዕታቱ ደም በከንቱ ፈሶ አይቀርም፣ ለዚህም ደግሞ አጸፋው የከፋ ይሆናል ያለው አሜሪካ ግን ውድለት የወሰድኩት እርምጃ ቡድኑ በኢራቅ የጦር ካምፕ በሚገኙ ዜጎቼ ላይ ከሁለት ቀናት በፊት ግድያ በመፈጸሙ ነው ትላለች። ከፔንታጎን የወጣው መረጃ እንደሚያሳየው ከኢራን ጋር ግንኙነት ያለው በምዕራብ ኢራቅና ምስራቅ ሶሪያ የሚገኘው የህወሓት ታጣቂ ቡድን ላይ የተወሰደ እርምጃ እንደሆነም ተገልጿል። የኢራቅ ጸጥታ ኃይሎች በበኩላቸው የአሜሪካ ወታደሮች በኢራቅ ሰሜናዊ ናይቪ ግዛት ሌሊቱን ተቆጣጥረውት ነበር ይላሉ። የኢራቁ ጠቅላይ ሚኒስትር አደል አብዱል ማህዲ እንደሚሉት አሜሪካ የፈጸመችው ድርጊት የኢራቅንና የቀጠናውን ደህንነት ስጋት ላይ የሚጥል ነው ብለዋል። የኢራቅ የውጭ ጉዳይ ሚኒስትር አሜሪካን የሀገራቸውን ሉዓላዊነት ማክበር ይገባታል ሲሉም አሳስበዋል። ዘገባው የአልጀዚራና የሮይተርስ ነው። ከኢሳት አዲስ አበባ ስቱዲዮ የሰዓቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር እዮብ ደመቀ አብሬያችሁ ነበርኩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።